ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በአዲሱ ዓመት በመስከረም ወደ ማማ ኤፍኤም ማማ ኤፍኤም ርጅና ቢጫናቸውም የመኪና አደጋ አግሮቻቸውን ጎርቶ በክራንች ቢያስገዳቸውም ሁለቱም ከኤፍኤም ያለዩአቸው አንለይን ከጉያቸው የማይለዩ ናቸው። ስማቸው ሙሉ ሆኖ ሳለ በሬዲዮ ፍቅራቸው የተነሳ አንዳንዶች ማማ ኤፍኤም የሚሏቸውናት በጉለሌ ወረዳ 8 ይገኛሉ። አንለይ ደግሞ ሬዲዮ ናቸው ናት። ቀበሌ በሰጣቸው ደሳሳ ቤት ጋደም ብለው ሬዲዮን የሚያዳምጡት እነህናት የሬዲዮ ፍቅር የተጠናወታቸው ዛሬ ሳይሆን ገና ድሮ ባጼ ኃይለ ሥላሴ ዘመነ መንግስት እንደሆነ ይናገራሉ። ሐሙስ መስከረም 7 2013 ረፋድ ላይ ከመኖሪያ ቤታቸው ድርሼ ሬዲዮ ሲያዳምጡ ያገኙዋቸው እማማ ሙሉ እማማ ኤፍኤም ከተባሉበት ምክንያት ጀምረው ስለ ሬዲዮ ፍቅራቸው ይሄንን ነገሩኝ። እማማ ኤፍኤም የተባልኩት ኤፍኤም አድማጭ ነኝ። ኤፍኤም ሬዲዮን አድማጭ ነኝ። እንግዲህ ያው በጣም ወዳለሁ ኤፍኤም ሬዲዮን። ኢትዮጵያ ውስጥ እርሶ የሚያውቁት ምን ምን የሚባል ኤፍኤም ሬዲዮ አለ? ኤፍኤም 98፣ ኤፍኤም 97፣ ኤፍኤም ያው ሸገር ሬዲዮ ጣቢያ፣ አሁን ደግሞ ጸደይ ቲዩብ ኤፍኤም ሬዲዮ። ስም አላት አሉ እንዴ? አንለይ ነው ስሟማ። ለምን አንለይ አሏት እንዴ? እሷማ ጎረቤቶቼ ያጫውቱኛል፣ ይጠይቁኛል እና ወደ ቤታቸው ይሄዳሉ። እሷ ግን አትለየኝም፣ ከኔ ጋር ነው እዚህ የምትቀረው። በቃ አንለይ ያልኳት ለዚህ ነው። ስንት ዓመት አዳመጡ ኤፍኤም? እንዴ ኤፍኤም ብቻ ሳይሆን እኮ ይኸውልህ፣ እኔ ድሮም ሬዲዮን እወዳለሁ። እኔ ሰው ቤትም እየሰራሁ ብርቄ የምትባል ሬዲዮ ነበረች ድሮ በኃይለ ሥላሴ ጊዜ። አሁን እሷን ይዤ ነው የምዞር፣ እንደ ቦርሳ ናት። በቃ እዛዋ አጠገብ ያደረግና ሬዲዮን ከፍቼ ያው ኢትዮጵያ ሬዲዮ ነው ያለ ዛን ጊዜ። ከዛ እሷ ድሮም ሬዲዮን እወዳለሁ እኮ። የድሮዋ ሬዲዮ ብርቄ መጨረሻ ምን ሆነች? መጨረሻዋማ እንደኔው ስታረጅ ወደዛ ሄደች። ትዳርም ሆነ ልጅ የለኝም፣ በሰው ቤት ሥራ ዕድሜን ገፍቻለሁ ያሉኝ እማማ ኤፍኤም የጎረቤት ፍቅር ስላላቸው አንድም ነገር ጎሎባቸው እንደማያውቅ ይናገራሉ። በሬዲዮ አድማጭነታቸው የማያውቋቸው ጋዜጠኞች፣ የፕሮግራም አዘጋጆች እንደሌሉ የነገሩኝን እማማ ኤፍኤምን እስኪ የተወሰኑትን ስም ለአድማጮቼ ይንገሩልኝ አልኳቸው። የድሮ ጋዜጠኛ አንዱ አሳምነው ገብረ ወልድ ይባላል። ታደሰ ሙሉነህ፣ ስፖርተኛው ኢንበርበሩ ምትኬ፣ አህዱ ሳቡሬ፣ አለምነህ ዋሴ እና ዳሪዮስ ሞዲ፣ እነሱ ሁሉ ሰማቸው ነበረ። በእውነት በእውነት ከሸገር ኤፍኤም ሬዲዮ ጣቢያ ወይዘሮ ማዕዛ ብሩን፣ ተፈሪ አለሙ፣ ወይ በስማም፣ እነሱ ሁሉ ትረካ ሁሉ እሴት ያሰፋም አቆሎ ሲናገር በቃ ከቤት እስከ ከተማ ማህደር እገነት ላቀው። ድሮ እንትና የምትባል ነበረች፣ ፍሬ ዘውድ ተሾመ፣ እነማዋይሽ ዘውዱ፣ ዮናስ አብርሃም እንትን ያቀርባሉ ድራማ። ሰይፉ ፋንታውን አሁን ራሱን ችሏል መሰለኝ። እንዳልክና ማህደር እንዳልክ፣ ብርሃኑ ድጋፌ፣ ጅላሉ አቦል፣ መሰለ መንግስቱ ራሱ ብስራት፣ አህዱ ጥበቡ፣ እንዲሁም ኢትዮጵያ ሬዲዮን ሴቱ ገለጡ። ከማማ ጎረቤቶች መካከል ያገኘኋቸውና ያዋራኋቸው ስለ ሴትየዋና የሬዲዮ ፍቅራቸው ይህንን ነግረውኛል። እማማ ኤፍኤም ነው የሚባሉት። በጣም ሬዲዮ አድማጭ ናቸው። በጣም ጎበዝ ሰው ናቸው። በጣም ያዳምጣሉ። ረጅም ጊዜ ሆናቸው። በጣም ብዙ ጊዜ ሆናቸዋል። አድማጭ ናቸው። እማማ ኤፍኤም እማማ ኤፍኤም አረኛ በሬዲዮ ነው። ውይ በጣም እንጃ ቃላት ያንሰኛል። በጣም አድናቂ ናቸው። እማማ ኤፍኤም ከሚያዳምጧቸው ብዙ የሬዲዮ ፕሮግራሞች መጠን አድርገው የነገሩኝን እንገሯችሁ። ከሸገር ከቤት እስከ ከተማ ደስ ይለኛል፣ የእንዳልክና ማህደር፣ ወይዘሮ ማዕዛ ብሩና አብዶ፣ ሸገር ካፌ 98 ትረካውን ነው የማዳምጠው። እርሶ ቢሆኑ በስማ መርቅማ ድማታው ኳስን በሬዲዮ ተመልከቱ ሁሉ ሰይፍ ፋንታውንን በል ቅዳሜ ማታ አሁን የሚያቀርብ የነበረው ሆን ብዬ ጠባበቅ ነበር። ሽልማት ነበረው አለልኝ መኳንን ተጽጌ። እውነቴን ነው የተጣላን የሚያስታርቅ የተቸገረም ሁሉ ካለው ጋር የሚያገናኝ። እኒህ ሬዲዮ አፍቃሪ እናት አንለይ ካሏት ሬዲዮ ናቸው ጋር እየኖሩ ቀልባቸውን ሰብስበው ሲያዳምጡ ኖረው ለዘንድሮ እንቁጣጣሽ በማዕድ ማጋራት ፕሮግራም ወረዳው ከምግብ ሌላ የገንዘብ ድጋፍ ሲያደርግላቸው ዘመኑ የመረጃ ነው በማለት ካገኙት ገንዘብ 2000 ብር ቀንሰው 14 ኢንች ቴሌቪዥንም ገዝተዋል። በዓለም የሚሆነውን በሬዲዮኔ እየሰማሁ ቀጥላለሁ፣ አይኔ እስኪደክም ድረስ ደግሞ አንዳንድ ሁነቶችን በቴሌቪዥኔ አያለሁ ብለውኛል። አንድ ሁለት ምክሮችም አሏቸው ማማ ኤፍኤም። አንደኛው ስለ ሰላም ስለ ፍቅር ነው።
የተናገሩትም ይኸው ታለ ሰላም አለ ፍቅር የለም ምንም ምንም ሚዲያ የማይሰማ እኮ ነው አሁን ድብልቅልቁ የሚያወጣው ያለ ሚዲያ ያዳምጡም ተሚዲያ አንድ ግለሰብ ወሬ እሱን ያምናሉ ነው ምልህ አንዳንድ ሰዎች ሁሉም አይደሉም ግን ዜና መስማት ጥሩ ነው አሁን የተማረው ክፍል እየረበሸን ነው ትምህርት እንዲህ ነው ወይ ነው እባካችሁን ትምህርታችሁን ቁም ነገር ላይ አውሉት የማማ ሁለተኛው ምክር ደግሞ አደራም ጭምር አለበት ለኮሮና ቫይረስ እንዳንጋለጥ ሲሉ ይህንን ተናግረዋል ቤቴ ውስጥ ነው ስብሰብ ብዬ የተቀመጥኩት ኮሮና አስፈሪ ነው መድኃኒትም የለው ገዳይ ነው እና ደግሞ አንድ ራስም እኮ ብቻ አይደለም ቤተሰብን በሙሉ የሚጨርስ ነው ስለ ኮሮና እናስብበት እባካችሁ ችላ አንበል እንጠንቀቅ ቢያንስ ማክስ አርገን እንውጣ እና እጅ መታጠብ ይሄ ልጅ አዋቂ የሚል በሽታ አይደለም ለወገንና ለሀገር ለህዝብ ማሰብ ራስንም መጠበቅ ነው አንደኛ መጠንቀቅ ብቻ ነው መድኃኒቱ አሁን እስካሁን ድረስ ምንም የተገኘ ነገር ስለሌለ ማለት ነው አደራ አደራ አላችኋለሁ እኛም ከመረጃችን ጋራ ተቀበሉልን አልን የማማን አደራ ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን እናመሰግናለን።